سلام እንዴት ናችሁ ውድ የኢቫንጀሊካል ቴሌቪዥን የወንጌል አማኞች ድምጽ ተመልካቾቻችን የሰዓቱን ክርስቲያናዊ መረጃዎቻችንን ወደ እናንተ የምናደርስበት ሰዓታችን ላይ እንገኛለን። እኔ ኤልያስ ወንድሙ ነኝ። ተከታተሉ። በሀገር ሰላም ግንባታ ላይ የወንጌላውያን አማኞች ሚና አስመልክቶ በስካይላይት ሆቴል ውይይት ተካሂዷል። በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በተዘጋጀው ሰኞ ጥር 6 2016 ዓ.ም በስካይላይት ሆቴል በተካሄደው በሀገር ሰላም ሴት ግንባታ ላይ ያተኮረ ውይይት ላይ የካውንስሉ ከፍተኛ አመራሮች ጥሪ ተደረገላቸው የወንጌላውያን አማኞች የቤተ ክርስቲያን መሪዎች አገልጋዮችና የመንፈሳዊ ተቋማት መሪዎች የተገኙ ሲሆን በወንድም ጻሃዩጣ ታደሰ እኔ ላከኝ በሚል ርዕስ የእግዚአብሔር ቃል መልእክት ቀርቧል። በመቀጠልም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ፕሬዝዳንት ዶክተር ጣሰው ገብሬ የእንኳን ደህና መጣችሁ የመክፈቻ ንግግር አድርገዋል። በመቀጠልም የኢትዮጵያ መጽሐፍ ቅዱስ ማህበር ጠቅላይ ጻፊ አቶ ይልማ ጌታሁን በማህበረሰብ ውስጥ ዘላቂ ሰላምና ለውጥ እንዲመጣ ሁለንተናዊ አገልግሎት መሰጠት አለበት ብለዋል። በውይይቱም ላይ ዶክተር ሳምሶን ስቲፋኖስና ቄስ ዶክተር ገለታ ሴሚሶ ጥናታዊ ጽሑፍ አቅርበዋል። ልጆች ወደ ኢየሱስ ይምጡ በሚል መሪ ሐሳብ በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ማህበረ ምዕመን የልጆች ቀን ተከብሯል። ጥር 5 2016 ዓ.ም በተከበረው በዚህ ቤተክርስቲያኒቱ የልጆች ቀን ክብረ በዓል የህፃናት አገልግሎት በግጥም በድራማ በስነ ጽሑፍና ለልጆች በመጸለይ ተከብሮ ውሏል። ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ማህበረ ምዕመናን እስከ ዋናው የቤተክርስቲያኒቱ ጽፈት ቤት ያለውን የልጆች አገልግሎት ለማጠናከር ያስችል ዘንድ ገቢ የማሰባሰብ ስራዎች መሰራታቸውን የቤተክርስቲያኒቱ የማህበራዊ ሚዲያ ገጽ አስፍሯል። የዶክተር መልሳቸው መስፍን ስራተ ቀብር ተፈጸመ። ሰኞ ጥር 6 2016 ዓመተ ምህረት ከቀኑ 5 ሰዓት እስከ 8 ሰዓት በቀጠና 2 ሙሉ ወንጌል ቤተክርስቲያን የሙሉ ወንጌል ቤተክርስቲያንና የአብያተ ክርስቲያናት መሪዎች አገልጋዮች እንዲሁም የአገልግሎት አጋሮቻቸውና ቤተሰቦቻቸው በተገኙበት የጸሎት የሽኝት መርሃ ግብር የተደረገ ሲሆን በመቀጠልም የቀብር ስነ ስርዓቱ በቅዱስ ዮሴፍ የመቃብር ስፍራ ከቀኑ 9 ሰዓት እስከ 10 ሰዓት ተፈጽሟል። ዶክተር መልሳቸው መስፍን በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በቀዳሚነት ከሚታወቁት አንጋፋ ከሆኑት አገልጋዮች መካከል አንዱ የሆኑና በመላ ወንጌላውያን አብያተ ክርስቲያናት ዘንድ ጉልህ አስተዋጽኦ የነበራቸው ናቸው። ዶክተር መልሳቸው መስፍን በተለያዩ ርዕሰ ጉዳዮች ላይ መጻፍትን በማዘጋጀትና በተለያዩ ወንጌላውያን አብያተ ክርስቲያናት ስልጠናዎችን በመስጠት ይታወቃሉ። ባደረባቸውም ህመም ላለፉት 3 ወራት በውጭ ሀገር በሀገር ውስጥ በህክምና ሲረዱ ቆይተው ያረፉ ሲሆን ዶክተር መልሳቸው መስፍን ባለትዳርና የአራት ልጆች አባት ነበሩ። 2000 ሙሽሮች በአንድ ቀን በሚሊኒየም አዳራሽ የጋብቻ ስነ ስርዓታቸውን ፈጸሙ። በዚህ የሰርግ ስነ ስርዓት ከተለያዩ የሀገሪቱ ክፍሎች የተውጣጡ ሙሽሮች የቀለበት ስነ ስርዓት በማድረግ ጋብቻቸው መፈጸማቸው ታውቋል። የሺ ጋብቻ ካርኒቫል ኤክስፖ 2016 የሚል ስያሜ የተሰጠው የሰርግ ስነ ስርዓት በሚሊኒየም አዳራሽ ሲካሄድ 2000 ኪሎ ግራም የሚመዝን ዳቦ እንዲሁም 20 ሜትር ርዝመት ያለው ኬክ ቀርቦ በሙሽሮቹ መቆረሱ ተገልጿል። ግዙፋን የቡድን ሰርግ ያዘጋጁት የባህልና ስፖርት ሚኒስቴርና ያመንቲ ኃላፊነቱ የተወሰነ የግል ድርጅት ናቸው ተብሏል። ውድ የኢቫንጀሊካል ቴሌቪዥን የወንጌል አማኞች ድምጽ ተመልካቾቻችን ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ውጪ ዜናዎች እናመራለን። የአፍሪካ ካቶሊክ ጳጳሳት ፖፕ ፍራንሲስ ያወጡት አዋጅ ከፈጣሪ ፍቃድ የወጣ ነው አሉ። የሮማ ሊቀ ጳጳስ የቤተ ክርስቲያኒቱ ካህናት ለተመሳሳይ ጾታ ጥንዶች ቡራኬ መስጠት እንዲችሉ የሚፈቅድ አዋጅ ማውጣታቸውን ተከትሎ የአፍሪካ ካቶሊክ ጳጳሳት ህብረት አዋጁን ውድቅ አድርገዋል። የአፍሪካ ካቶሊክ ጳጳሳት ህብረት ተመሳሳይ ጾታ ጋብቻን በተመለከተ ከቫካን የወጣ አዋጅ የአፍሪካውያን ባህልና ሴትን የሚጥስ እንደሆነም አስታውቀዋል። የአፍሪካ ጳጳሳት በአፍሪካ የተመሳሳይ ጾታ ጥንዶችን መባረክ ተገቢ አይደለም በማለት ውሳኔውን ውድቅ ማድረጋቸውን አልአይን አማርኛ ዘግቧል።
يوغاندا يطور ابالات بسميناوي يوغاندا يا مسكن يقوي يونجيل كونفرنس مدرغاچون يوجي كريستيان نيوز زغبوال يوتادروچو كريستيان فيلوشيب يميل ابرت يالاچو ياغريتو طور ابالات وتادراوي حواراوي بميل قصل سمم يتواقالو كروسيدون نيبي بمتبالو سمين يوغاندا بمتگنيو لايف لاند مينستري غار بمهون نو يازغاچوت ونجلن هلو مسمات هالبت بميلية جمرو يه كروسيد يطور عزاج يهونو ميجر جنرال ديفيد واكولو يتبالو كفتن يامو كورننم مجن يتاچو تزكبوه روسيا يوكرينن ديلن دي تادرق سالوت على درقم يالوت كيس كاغل قلوت يمبارر اتعفن تان دقت اماتشو تزكبه ባልደረባችን ነጻነት ዋቁማ ዝርዝሩ እንደሚከተለው ታቀርባለች ሩሲያ በዩክሬን ላይ ድል እንድትቀዳጅ ፈጣሪ እንዲመራት የሚጠይቀውን ጸሎት አላደርስም ያሉ ታዋቂው ቄስ ከሩሲያ ኦርቶዶክስ ቤተክርስቲያን ሊባረሩ ነው ተብሏል የቤተክርስቲያኗ ፍርድ ቤት ቅዳሜ ለት ባተመው ውሳኔ የቅስና ማህላቸውን ጥሰዋል ያላቸውን ቄስ አሌክሴ ኦምኒስኪን ከቤተክርስቲያኗ አገልግሎት መውጣት አለባቸው ሲል ወስኗል ውሳኔው እንዲጸድቅም ለሩሲያው ፓትሪያርክ ፖል ክሪል ተልኳል ሳኔ ሁለተኛ አመቱ ሊዝ በተቃረበው የሩሲያ ዩክሬን ጦርነት ከተጀመረ ወዲህ ቤተክርስቲያኗ በውስጧ ባሉ የጦርነቱ ተቃዋሚዎች ላይ እየወሰደች ያለው እርምጃ መጨመሩን የሚያሳይ እንደሆነ ተነግሯል ቄስ አሌክሴ ኦምኒስኪ አነጋጋሪ የሆኑት ከ30 አመታት በላይ በሞስኮ ያገለገሉ በመሆናቸውና በጽኑ ለታመሙ ህፃናትና ልጆች የሚሆን ቦታ በማመቻቸት እንዲሁም የቀድሞ የሶቪየት ፕሬዝዳንት ሚካኤል ጎርባቾቭን የቀብር ስነ ስርዓት በመምራት የታወቁ በመሆናቸው ነው ኦምኒስኪ ባለፈው ህዳር ወር በሰጡት ቃለ ምልልስ የጦርነት ቋንቋ ከቤተክርስቲያኗ ጋር አይሄድም ሲሉ የተናገሩ ሲሆን ምዕመናን ከድል ይልቅ ሰላም የሚሰብኩ ቄሶችን እንዲከተሉ ያበረታታሉ ተብሏል ውድ የኢቫንጀሊካል ቴሌቪዥን የወንጌል አማኞች ድምጽ ተመልካቾቻችን የሰዓቱን ያዘጋጀናቸውን ክርስቲያናዊ መረጃዎች ይህንን ይመስሉ ነበር ዜናውን ወደ እናንተ ያቀረብኩት እኔ ኤልያስ ወንድሙና መላው ስቱዲዮ ባለሙያዎች በጋራ በመሆን ነበር ውድ ተመልካቾቻችን ማንኛውም ክርስቲያናዊ የዜና ሽፋን ሲፈልጉ ስክሪኑ ላይ ባለው ስልክ ይደውሉልን ሰላም ለእናንተ ይሁን